ከስንት ትውልድ አንዴ በላሊበላ አካባቢ የሚታየው ልዩ የግርዶሽ ትዕይንት አቃማመጥና ቅስቀሳዎችን በትክክል ለመለካት ተብለው ከእንጨትና እንዲሁም ብረት ነገር አለው መዳብ የተዘጋጁን መሳሪያዎችን ይገኙ እንደነበረ አምላካች ናቸው የሚልጥናት አለ። የግሪኩ ራሱ እስክንድር መጣ ግብጽን አሰይሞ እስክንድር ያደረ እስከ ግብጽ ድረስ ገዝቷል። እዚህ ሀገር ግን ሊመጣ ያልቻለበት ምስጢር ምንድነው? በአለም አቀፍ ደረጃ የመጀመሪያውን ንድፍ የመሰለ እንኳን ቢሆን በዛጉዌ ጊዜ እንደነበረው አይነት የገዘፈ መሳሪያ የለም። ጥንታውያት ብራና መጻሕፍቶች የሚመረመሩበት ቦታ ጠፍተው ከባህር ማዶ እየተመረመሩ ወደኛ ሲመጣ የኛን የጽዋት መዳህኒት መጻሕፍት የሚመረመሩ ጠፍተው ውጪ ተሰደው ሄዱ ተመርምሮ ወደኛ ሲመጣ ከማየት የበለጠ በጣም አሳዛኝ ነገር የለም። ኢትዮጵያ የራሳ የሆነ የዘመን አቆጣጠር አላት በማለት ማርኮ ያስቀምጣል። ያን እንግዲህ ሌላ ነገር ዘመን አቆጣጠር አለን ማለት ደግሞ ሌላ ትርጉም ስላለው ነው። ኢትዮጵያን በውል ተለይቶ ባልታወቀበት ዘመን የህብራተ ከዋክብት ሰንጠረዥ የነበራቸው ሲሆን ከነዚህ ህብራተ ከዋክብት ውስጥ አንዱ ሴ ወይም ሰው በሌላ አጠራሩ አቅጣጫ ሰጪ የተባለ ኦሪዮን እንደነበረ ከግኖሞንስ የተገኙ ትክክለኛ የፀሐይ አቀማመጥ የያዙ ከ30 በላይ ሰንጠረዦች አግኝቷል። እንግዲህ ይሄ ትልቅ ነገር ነው። ኢትዮጵያ ላይ ያለ ሰንጠረዥ እኮ ነው። ዘመን አቆጣጣራችን የፀሐይ ነው እንደሚታወቀው፣ ይጨረቃም አለን። 200 ታሪካዊ ቦታዎች አሉ ይባላል። እንግዲህ ነገ ሊገለጡ ይችላሉ የሚል እምነት አለኝ። ሰው ማለት ራሱ ሰባት ማለት ነው። ሰብኒት ባህል በእንተ ፍጥረተ ጣውያቱ ይባላል። ኢትዮጵያኖች እንደዚህ ነበራቸው ብሎ አትሊስት እኮ በካሪኩለማችን ውስጥ አስገብተን ስለ ኢትዮጵያ እውቀት አለመናገራችን ሌላ ደግሞ ልብ ድካም የሚያስመጣ ጥያቄ ነው የሚሆነው። በአእምሮ ቅኝ ስትገዛ የሚያድርብ መንፈስ ነው።